ሰላም ሰላም የተከበራችሁ ተመልካቾች እንዴት አላችሁ እንዴት ሰነበታችሁ ዛሬ መጾም ለጤና የሚሰጠውን ወሳኝ የሆነ ጥቅም ስንቶቻችን እናውቃለን የሚለውን ግንዛቤ የፈታችንበትን ቪዲዮ ነው ወደ እናንተ ያቀረብንላችሁ መንገድ ላይ አስቆመን ብዙ ሰዎችን ጠይቀናል መጾም ለጤናችን ያለውን ፋይዳ ብዙዎቹ ዘንግተውታል ማለት ይቻላል ወይም ደግሞ ብዙዎቹ አያውቁትም ክብደት ከመቀነስ በተጨማሪ ለመንፈሳዊ ህይወታችን የሚሰጠውን ጥቅም ነው ብዙዎቹ ሲናገሩ የነበሩት መጾም ለጤናችን እጅግ ወሳኝ የሆነ ጥቅም አለው ለምሳሌ ያክል የልብ በሽታን ይከላከላል በተለይ ደግሞ የደም ግፊትን ስኳር በሽታን ይከላከላል አልዛይመር የሚባል የጭንቅላት በሽታ አለ እሱን ይከላከላል በጣም ብዙ በሽታዎች አሉ እነሱን ጭምር ይከላከላል ከዛ ውጪ ደግሞ ሻርፕ የሆነ ማይንድ እንዲኖረንም ያግዘናል በቀጣው ቪዲዮ 11 ዋና ዋና የጾም የጤና በረከቶችን ብትናገርን መለከታለን ከዛ በፊት ግን ሰዎች ስለጤናቸው በተለይ ደግሞ ጾም መጾም ለጤናችን ያለውን አስተዋጽኦ መንገድ ላይ አስቆመን የጠየቅንበትን ቪዲዮ ነው ያዘጋጀንላችሁ እናንተም ጎን ለጎን ያላችሁን ግንዛቤ ያላችሁን ዕውቀት እንድትፈትሹ ነው ይህን ቪዲዮ ያዘጋጀነው በቀጣይ ዋና ዋና የጾም የጤና በረከቶችን እንመለከታለን እስከዛው ሰላማችሁ ይብዛልኝ የጾም የጤና በረከቶች ወይም ደግሞ ጾም ለጤና የሚሰጠው ጥቅም ምን ነው ለጤና የሚሰጠኝ ጥቅም ምንድነው ስለተለኝ የጾምን ነገሮች ጾም በኦርቶዶክስ ደረጃ ላይ ጤንነታችንን ጠብቀን በአግባባዊ መንገድ መሄድ አለብን ለጤና ምንድነው የሚጠቅመው መጾማችን መጾማችን በእግዚአብሔር ዘንድ ነው የሚጠቅመው አይ እሱ ለሃይማኖታችን ነው ለጤናችንስ ለጤናችን እንግዲህ አግባባዊ ባለው መንገድ መጠቀም ነው ያለብህ ማለት ነው አንዳንድ የተለያዩ ሰዎች ጾምን አያውቁ ለእግዚአብሔርም ለጌታ ኢየሱስ ክርስቶስም የሚቆሙ ሰዎችም የሉም ስለዚህ ያንን ደግሞ ምንድነው ስለተለይ በፍትሃዊነትና በዲሞክራሲያዊነት ደረጃ ላይ ሃይሙሮን አጫውቶት አነጋግሮት እግዚአብሔርን መንገድ በመከተል ማለት ነው ለጤናችን ምን ይጠቅማል ጾም መጾም አንደኛ ነገር ጾም መጾም ለእምነትም ጥሩ ሳለ ሆኖ ሁለተኛ አንደ ጨጓራንም እረፍት መስጠት ነው ለጨጓራ እረፍት ይሰጣል እረፍት መስጠት ነው ሌላ ብዙ ግን አይመከረም እንደውም ፈረንጆች አትጾሙ ነው የሚሉት በየ40 ደቂቃው ብሎ ነው የሚሉት ምግብ እንደኛ ዝም ብሎ ማግበስበስ ሳይሆን በየ40 ደቂቃው ጨጓራችን ምግብ ይፈልጋል እና ጾም መጾም ለእምነት ጥሩ ነው ለጤናስ ለጤና አይጠቅም ይጎራል ብዬ ነው በራሴ አንግልም ነው መጾም ለጤናችን ምን ይጠቅመናል አንይቶ ለጤና ኮን በሃይማኖት አው እንደምታወቀው ለጤና ያ ጤና ዳይት እንደሚሉት ማለት ነው በጣም እንትናቸው የሰውነት እንትናቸው በጣም ሰፊ ከሆነ አይ የሰውነት ያልተፈለገ ስብን ለማስወገድ አንድ እና ስፖርተኛም ከሆኑ ለመጠንከር ማለት ጠንካራ ለመሆን አዎ ሌላስ ከተለያዩ በሽታዎች ለመዳን ብዙ ጊዜ አሁን ለምሳሌ አይመከርም እንት ፕሮቲን ስለዛ ያ ከብዙ ነገር መቆጠብ መጾም ይጠቅማል አዎ